ኢየሱስ ያድናል ዛሬ ማካፈላችሁ ቃል ርሱ እግዚአብሔር አለ አሜን እንዴ እኛ መቼ የለምማል ካላችሁ እኔ በተለያየ መንገድ እንጠውንም ሳጠናው ዓለማዊንም ሳጠናው እግዚአብሔር የለም ባይነት በሱጉሩም በግልጥም ይንዘባርቃል ብዙ ጊዜ አሁን በመድራችን እየገቡ ያሉ መጽሐፎች መስጌቶች ፍልስፍናዎች አንብባችሁ ሊሆን ይችላል በጲላጦስ የሚጻፉ ጲላጦስ ነው በጲላጦስ የሚጻፉ ጥበብ ቁጥር 1 እስከ 7 እንደደረሱ አቃለሁ እንደዚህ አይነት መጽሐፎች እንደገና ማነው ኦሾ የነፍስ ኃይል የምናምን ኃይል እየተባሉ የሚወጡ እንደገና ዳውን ብራውን የጻፈው ዳቪንቺ ኮድ የሚባለው ይሄ ዮናርዶ ዳቪንቺ ስዕል ተነስቶ የጻፈው ጽሑፍ በነገራችን ላይ ዮናርዶ ዳቪንቺ ራሱ ጌ የነበረ ሰው ጌ እና የሴት አምላኪ ነው ለዚህ ነው ሞናሊዛን ምስሉ ይመስለኛል የሚያመልካት ይመስለኛልና ይመስለኛል ለማንኛውም ግን እራሳቸው ስምህናቸው የማይረቡ ሰዎች የጻፉት መጽሐፍ ምድሪቱን ይወረረ ይመስለኛል እየተተረጎመ አንዳንድ ጊዜ አሁን በሳይንቲስቶች ዓለም እግዚአብሔር የለም ባይነት እየቀነሰ በሳይንቲስቶች ዓለም ለምን ሰው በተመረመረ ቁጥር ምንም ቢሆን የሆነች ነገር የሚፈራው ነገር ያገኛል ሰምታችሁኛል ግን ብዙ ጊዜ ውጪ የቀነሰ ነገር ኢትዮጵያ ይጀምራል አውቃላችሁ ለምሳሌ የሴቶች መብት የሴቶች ነጻነት የልጆች ምናምን ዘጠኝ ምናምን እየደወሉ ውጪ ሀገር ህፃናት ልገርፎ ስትል ናይን ምናምን ነው ደውልልኝ ምናምን ህፃናት አሁን የምናምን መብት የሚባለው ነገር ባሉ ውጪ እንዳትስማማው ሲያት ውጪ ይሄ ምራብ አለ ለማቀየር ሐሳብ አላችሁ ወደ ዱሩ ለመመለስ ፍላጎት እዛ ሲያቆም እዚህ ይጀምራል ሰምታችሁኛል እኛ ሁሉ ጊዜ ያው ሳልባጅ ስለሆነ ምን ከበለው ላስተሳሰብ ሳልባጅ የልብስ ሳልባጅ ስለሆነ ሳልባጁኛ ጋር ከመጣ ህይወት አግኝቶ ይንቀሳቀሳል ስለዚህ እነዚህ መጻፍቶችን በሙሉ ስመለከት ጴንጦም ያነባዋል በጌታም ያሉነው ያነባዋል ስለዚህ እንደውም አንድ ጊዜ በሬዲዮ ሰምቻለሁ ውስጤ ባዶ ሆነ እንትናን ካነበብኩ ጀምሮ ውስጤ ቀፎ ሆነ ምን ሰዎች ገጥመዋል አሁን በዚህ አይነት ችግር ውስጥ ነው ዓለም ያለችው እግዚአብሔር የለም ባይነት ስለዚህ ሰው እግዚአብሔር የለም የሚለው በአፉም ነው በተግባሩም አንዳንድ ሰው ቸርች እየመጣ ልቡ ሊጠራጠር ይችላል አጋ ብለን ብዙ ጴንጤ ብንመረምረው እግዚአብሔር የለም የሚል ልብ ሊኖር ይችላል ለዚህ ነው መጽሐፍ ቅዱሳችን ሲናገር እግዚአብሔር አለ ሊሉ ይችላሉ በአፋቸው በስራቸው ይክዱታል ሰምታችሁ በአለማመን እግዚአብሔር ኤልሻዳይነቱ ቃጠል ህልውና በመጠርጠር ቢኖረሮ በሚል መንፈስ እግዚአብሔር ሊገ ስለዚህ ከዚህ ተነስቼ ወደ ምድራችን እየገባ ያለውን ነገር ክትባት ለመስጠት ይንገልኝ ጡና አሜን በሉ ክትባት ለመስጠት ርዕሱን ምን አልኩት ባጭር ቃል እግዚአብሔር አለ ጡና አሜን በሉ እግዚአብሔር አለ በእያንዳንዱ ለጥቆ ነው ለአማኞች ነው የተጻፈው ዕብራውያን ታውቃላችሁ ለአማኞች ግን ምን አለ ማንም ወደ እግዚአብሔር ሲመጣ ኢየሱስ ያድናል ማንም እግዚአብሔር ጋር ሄዳለው ካለ እግዚአብሔር እንዳለ ማመን አለበት ለካ ሰው ወደ እግዚአብሔር እየመጣ የለም ሊል ይችላል ሰው እየጸለየ የለም ሊል ይችላል ሰው እየዘመረ የለም ማንም እግዚአብሔር ቤት ሄዳለው ካለ አገለግለዋለው ካለ በመጀመሪያ ሃሌሉያ አሜን ጾና ምን ብለኝ አሜን በመጀመሪያ ልዑል እንዳለ ንጉስ እንዳለ ማመን አለበት ቤት በልቡ አሜን ሲንገልኝ አሜን ጾና አሜን ብለኝ አሜን እንግዲህ እግዚአብሔር የለም ባይነት ጅማሬው ስንፍና ነው ለዚህ ነው መዝሙረኛው 14 አንድ ላይ ከዛ ምን ነሳል መዝሙር 14 አንድ ላይ ሰነፍ በልቡ አምላክ የለም ይላል ላምባውሱን ክፍል ሰነፍ በልቡ ምን ይላል መዝሙር ለምጽፉ 14 አንድ እንግዲህ ብዙ ጊዜ በዚህ ቀንቀን ያው ትምርት አይነክ ነገሮች ነው ለመስጠት እንሞክረው ስለዚህ ትንሽ እንግዲህ ዘምሩ ሪቫይቭ የሚያረግ ላይሆን ይችላል ጭንቅላታችሁን ግን ይለውጣል አሜን እሺ ሶስት ሰው ነው አሜን ያለው ዛሬ ሁሉ ጊዜ እንደምታቁ እንደለማዳችን ተበራለ ተነዳለ ተንቦለቦላለ ቢሎ ይላል እንቀጥታ የሰው ጭንቅላት ላይ እንዘራበት ቀን ነው ኢየሱስ ያደረገ አዲሱ ትርጉም ሞኝ በልቡ እግዚአብሔር የለም ይላል ብልሾች ናቸው ተግባራቸው ጽያፍ ነው በጎ ነገር የሚሰራ አንድም የለም የሚያስተውል እግዚአብሔርን የሚፈልግ መኖሩን ለማየት እግዚአብሔር ከሰማይ ወደ ሰው ልጅ ተመለከተ ሁሉም ከመንገድ ወጥቷል በአንድ ላይ ብልሹ ሆኗል አንድ እንኳን መልካም ነገር ያደርግ የለም እግዚአብሔርን ስም የማይጠሩት ህዝቤን እንደ እንጀራ የሚበሉት ክፉ አድራጊዎች ሁሉ እውቀት የላቸውም ምን ብሎ ያቆማል ምን ማለት መሰላችሁ ሰው እግዚአብሔር የለም የሚለው ሰው ሰነፍ ነው ምንድነው ሰውየው መነሻው ስንፍና ነው መነሻው ስንፍና ነው ሁለተኛው እግዚአብሔርን መኖር ማወቅ አለመፈለግ አልፈለጉትም እግዚአብሔር ማንንም ሰው በቅንነት ከፈለገው ይገኛል
አረጭሁና አሜን። እግዚአብሔር ይፈልግልህ ተገለጥልኝ። እኔ ፍቅራችሁ በዛኛው ቸርች ይያሉ ዳቆን ነበር። እነቴ ማለት ዳቆን ይያለ ሁለት ዝም ይል መጻፍ ቅዱስ ቋም በያለቀ ውዳሴ ማርያም ነው ምንናጠ ነው ገባ ከቀደ እዚህ ያግዙ ለአዳም ዘናን ተግዙ ነው ዳጓም ተከተመ ብርሳሊ ለቅዱስ አይ ምን ነው ምንለበለ እንደዚህ አይነት ነገር ያጠነ ግን በልፌ ምን ይመጣል መሰለ ጽድቅን የሚራቡ ብዙአን ናቸው ኋላ ይጠግባሉ። በቤቱ ጽፍ ያስቀምጣል ጽፉ ቆየት እንዳለ ከዛው ልስማው ግን ምን ማለት በቅን መንፈስ እግዚአብሔርን የሚራቡ ለማግኘት የሚፈልጉ ሰዎች ካሉ ያገኙታል። አሜን። ልክ እግዚአብሔር የለም ባይነት ሰው አምሮስ ከደፋ ተግባረ ብሉሽ ነው ነው ለምስ ይላልማ የሚቆጣው ይላልማ ምን ይመጣል የሚገልነው ይላል የሚያጠፋል። ስለዚህ በተግባራቸው ብልሾች ናቸው። ሁለተኛው ነገር ልንገራችሁ እዛው መዝሙር 10 ላይ ቁጥር 4 ክፉ ሰው ከትዕቢቱ የተነሳ እግዚአብሔርን አይፈልግም። ክፉ ሰው ከትዕቢቱ የተነሳ ለምን እጀደና ጀርመን ሀገር አንዳንዱ ጌታ ኢየሱስ ክርስቶስ ያስፈልጋል ምናምን ብለው ሲመሰክሩ ምን እንደሚለው ኖ በቂ ነኝ ይላል ነው። ይሄ ሂማን ምንድን ነው ባሉ ሂማኒዝም ነው የሚባል ነገር አለ። ሂማን ሴንተር ሰልፍ ሴንተር በእውቀት መመካከል በስልጣኔ መመካከል ገባ። ይሄን የሚያስፈልገው ለአፍሪካ ለድሆች ነው ይሉናል ማ እግዚአብሔር ተመከረ። ጀርመኖች ናቸው እነ ሉተር ናቸው የሪቫይቫል መነሻ ናቸው። የነ ሉተር አገር ነው ግን ዛሬ 90% እግዚአብሔር የለም ባይ በራሱ ማነው በጥንቻው በጭንቅላት በበን በሰሩ በዲኒው የሚመካዝብ እንዴ? ይሄ የመጣው ለምን ነው? ቲቪት ነው ክፉዎች ቲቪተኞች እግዚአብሔርን አይፈልጉ ምን ይላሉ? በልባቸው አምላክ እንዳለ እንኳን አያስቡም። ሁሉ ነገር ከነሱ ወጥቶ በነሱ የሚሰራ ይመስላቸዋል። ይሄ እግዚአብሔር የለም ባይነት የሚመጣው ከስንፍና ከክፋት ከትቢት ነው። እግዚአብሔር ግን በዙፋኑ ላይ ነው። አሜን። ጮና አሜን ነው። አሜን። ይኸውላችሁ ለምንድን ነው ሰነፍ የተባሉት? ሮሜ 1:20 ሮሜ 1:20 ሰነፍ የተባሉበት ምክንያት ልንገራችሁ። ሮሜ 1:20 ዝም ብሎ እግዚአብሔር ሰነፍ አላለ። ሰነፍ የሚባል ሰው ምን አይነት ነው? እስኪ ንገሩኝ። አሁን እናንተ አንድ ሰው ሰነፍ የምትሉት ለምንድን ነው? ፈራ መልሶ ከመደለ ይሉኝ ውጪ ይሰማል አይደል? እሺ ሰነፍ የምትሉት ለምንድን ነው? ኖ በስራ አይደለም በትምህርት አቅጣጫ ሰነፍ የሚባል ሰው የለም። ምንድነው ግልጽ ሆኖ ተጽፎለት ነግራልኩ አንድ ሲ 1 plus 1 is 2 ብለ ነግራ መልሶ ስለይቀው አይ ዶንት ኖ ሰነፍ ነው። ግን ምንድን ነው የሚለው የሮሜ ሲናገር ሮሜ ምን እንደሚል ታውቃላችሁ? ዓለም ከመፈጠሩ ጀምሮ የማይታየው የእግዚአብሔር ባህሪ ይሆም ዘላለማዊ ኃይሉ መለኮትነቱ ከፍጥረት በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸው። እባካ ምን ብላ ማንም ሰው እግዚአብሔርን ላለማወቅ ማመካኘት አይችልም። ለምን? ግልጽ ነው። በግልጽ የተጻፈ ደብዳቤ ነው። በግልጽ የተጻፈ ስራ ነው። በግልጽ የሚታይ ነገር ነው። ስለዚህ ግልጽ የሆነውን ነገር ሰው አንብቦ መረዳት ካልቻለ ሰነፍ ነው። የሚታይ ነገር ለምን ብሎ መጠየቅ ካልቻለ ሰነፍ ነው። ሰነፍ ማለት የሚታየው ነገር የማይረዳ ጭንቅላቱ የማይሰራ ድቡልቡል አንደርስታንድ ይዝብ የሆነ ጭንቅላት ያለው አየህ ለሌላ ነገር ክፍት ነው እና ቃልን ይላሉ። እንዲህ አይነት ሰዎች ሞኞች ሰነፎች ናቸው። ለምን? እግዚአብሔር ተገልጧል። እስቲ አሜን በሉ። አሜን። እግዚአብሔር ተገልጧል። በምን? ግልጠተ መለኮት የሚባል ነገር አለ። አየህ ጀነራል ሪቨሌሽን እና ስፔሻል ሪቨሌሽን አየህ አጠቃላይ መገለጥ እና ልዩ መገለጥ። ክብር ለኢየሱስ ይሁን። አሜን። ይኸውልህ አጠቃላይ መገለጥ ማለት እግዚአብሔር በፍጥረቱ ይታያል። ልዩ መገለጥ ማለት በመጽሐፍ ቅዱስ ውስጥ እና በክርስቶስ ይታያል። ይሄ ልዩ ነው። ይሄ ለማንኛውም ነው የሚገባው። መጽሐፍ ቅዱስ ላመነ ሰው መጽሐፍ ቅዱስ በእምነት ለእግዚአብሔር ለቀረበ ሰው እንጂ ለማንም የሚገለጥ ነገር አይደለም። አየህ ዝም ብለህ ተጀስታይ ነው ምናምን ብለህ ብታለበው ብላክ ኤንድ ዋይት ነው። በእምነት ግን ስትቀርበው ልብህን ይቀይራል። አሜን። አየህ በእምነት ስትቀርበው እግዚአብሔር ማንነትን ያጸደዋል። አሜን። ጮና አሜን በል ሃሌሉያ። ኢየሱስ ክርስቶስ ምን ይላል መጽሐፍ ቅዱስ እኮ እግዚአብሔር ይታያል አይደል? እግዚአብሔርን ያየው አንድ ስንኳ የለም። ነገር ግን አንድዬ ልጁ ግን ተረከው። ምን አለ? እግዚአብሔር እንዲህ ነው፣ አባቴ እንዲህ ነው፣ ክብሩ እንዲህ ነው፣ ሲሰራ እንዲህ ነው። ሃሌሉያ። አሳየን። ይሄንን አምነህ ከተቀበልክ በክርስቶስም በመጽሐፍ ቅዱስም እግዚአብሔር እንዳይሆን አይ እንደዚህ አስፈልጉኝም የምትል ኤቲስት እንኳን ብትሆን ከሃዲ ብትሆን እግዚአብሔር አምላክ በፍጥረቱ ግልጥ ሆኖ ይታያል። ማንም ማመካኛ የለው። ጮና አሜን። ስለነዚህ መገለጦች የመጣው የሚገርማችሁ ክህደት የሚመጣው መጀመሪያ በተግባር ነው፣ ቀጥሎ ፕራክቲካል። አየህ ለዚህ ነው እነዚህ ሰዎች ላይ እግዚአብሔርን እያወቁ ነው እንደ እግዚአብሔርነቱ ስላላከበሩት
የሚያመካኙት ናቱ በኋላ ክብር የሆነው እግዚአብሔርን በአራት እግር ለወጡት ከዛ ወንድ ለወንድ መጋባጀሙ አየ ከዛ እርስ በርስ በሆነ ጸያ ሆነ ህይወቱስ መጋባጀሙ መጀመሪያ እየተገባል አየ ሰው እግዚአብሔር የለም የሚለው በተግባር ነው ቀጥሎስ በአፍ ያወጣዋል መጀመሪያ በተግባር እንደሌለ አሁን ለምሳሌ እማሰጠው ለምንድን ነው ፖሊስ ሁሉና ስለሚገባል ሌባ ፖሊስ ቤት ይሰርቃል በደምሱ እግዚአብሔር አለ ማለት ወይ እግዚአብሔር እግዚአብሔርን ይፈራል ማለት ለህልውናው እውቅና ይሰጣል ማለት ነው እግዚአብሔር ካለ እንዳለ የሚሰማው ሰው ፊቱ ኃጢአት መስራት አይችልም ፊቱ መሳደብ አይችልም ፊቱ ክፋት ማድረግ አይችልም አይ አንዳንዴ ህልውናው ሲጠፋብን እኮ ነው እኔም ነኝ ገባ እንደሌለ አይነት ህይወት አንዳንዴ ያኖረኛል ለምን እራስዋለሁ ሁሌ ግን ለዚህ ነው ዮሴፍ ምን አለ እና መዘብ ስትለው በእግዚአብሔር ፊት አለ ያለው እኮ እግዚአብሔር አይታይም እኮ እግዚአብሔር እሱ ግን ይታወቀዋል አየ እግዚአብሔርን መፍራት ማለት የትኛውም ጨለማ ውስጥ ብርሃን ውስጥ ትምህርት ቤት ቀበሌ ምናምን ውስጥ እግዚአብሔር እንዳለ መሄድ ሲንገል እንዳለ መስራት እንዳለ መመላለስ ይሄ እግዚአብሔር አለ ማለት ነው አንደርስታንድ እየገባችሁ ነው እሚገርማችሁ የብዙ እግዚአብሔር የለም ባዮች መነሻ ክርስቲያኖች ናቸው አማለክ ቻርልስ ዳርዊንን ጠምሩ የዝግመተ ለውጥ እሳቤን በመድሪቱ ላይ ያስፋፋ ፈላስፋ አይደል ቲዮሪውን የለቀቀው መጀመሪያ የክርስቲያን ቤተሰብ ነው አብዛኛው አብላጫው ለምን በተግባር ሲያቀፉ ዝም ሲላቸው ሲያቀፉ ዝም ሲላቸው ሲያበላሹ ዝም ምን አሉ በልባች ቫይወር ነው አሉና ለምን የለም ብለን አናስተምር ብለ የለም ማለት ጀመሩ እነ ዳርዊን ግን መጨረሻ ላይ ይሞቱ ሲል ንሳ ገብቶ ነው ይሞቱት ህዝቡ ግን አሁንም ይዞ የለም ዝግመተ ለውጥ ነው ያ ይከተላል እግዚአብሔር አለ አሜን ጮና አሜን በልኝ አሜን እንግዲያው እግዚአብሔር እንዴት ይታወቃል በተገለጠ እስቲ ጎደላሉ መገለጥ በልወን አልተሰማኝም መገለጥ ተባባል ይወላሽ አንተ እግዚአብሔር እንዴት ልወቀው ሲላ በመገለጥ አለ ሲለው ግን እንዴ ምንድነው መገለጥ ምንድነው መገለጥ ብሎ ሲጠይቀው ልጅውን አረጋ ሰለ ብርቱካን አረሰና ከፈል አረጋና በላ በላና ምን ምን ይላል ብሎ ጠየቀው መልሶ እንዴ የበላው አንተ ነህ ምን አቃለሽ እግዚአብሔር ምን ነው ካልቀመስከው ማዳኑን ካላየው በመገለጥ ካልበራለ እኛ እኮ የበራን ለዚህ እኮ ነው ምንድነው ጥበበኛ ነን ከሚሉ ተሰወረና የዚህ ዓለም ሞኝና ደካማ ምናምን ተለ ይመስለው ይሄ ትልቅ እግዚአብሔር በራላቸው ሃሌሉያ ጮና ምን ብሎ እንደም ሃሌሉያ ለምን የዚህ ዓለምን ጥበብ ሞኝ ለማድረግ ፈላስፎችን ሞኝ አውቃለሁ የሚሉትን እንዳላወቁ ለማድረግ የሰራዊት ጌታ እግዚአብሔር ለማያውቁ ለሕፃናት ተገለጠላቸው እግዚአብሔር በመገለጥ መገለጥ ምንድነው ስትቀምሰው ስትገልጽ አልሰማኝም እንግዲህ እግዚአብሔር የሚገኝበትን መንገድ አስቀመጠ ለምሳሌ ይሄ ቤት ጨለማ ነው ይሄ ቤት ጨለማ ነው እንደገባችሁ መብራት ፈልጋችሁ መብራት ስትፈልጉ ካርታ ነው የምታዩት አረመለሱ በመድኃኒዓለም ቶሎ ቶሎ እንደ ምንም ብስጭት ሞላችሁ እሺ መብራት ስትፈልጉ ትራስ ነው የምትፈልጉት መብራት ስትፈልጉ መሶብ ነው የምትከፍቱት መብራት ስትፈልጉ የት ነው የምትሄዱት ስዊች ምንድነው የሚባለው ማብራና ጤና ስዊቹ ምን ታርቋል ኦን ስዊች ኦን ያ አረ ችግር የለም እንግሊዘኛ በዘ ፕራክቲስ ያርኩ አሁን ማብራና ማጥፋው ጋር ስትሄድ ምን አገኘ መብራት አገኘ አሁን ስሙኝ ሲርብ እንጀራ ስትፈልግ እቤት ስትገባያት ነው የምትሄዱ መሶብ ነው መሶብ ካለ የሚጠጣ ነገር ከፈለክ ጁስ ከፈለክ የት ነው የምትሄደው ፍሪጅ ውስጥ ካለ ፍሪጅ ነው የምትሄደው ባምባ ጋር ነው የምትሄደው ሃይላንዱ ጋር ነው የምትሄደው ልክ ነህ በደምብ ስሙ አሁን ለምሳሌ አፍጋኒስታን የምትባል አገር የት ነች የሚለው ለማወቅ ከፈለክ የት ነው የምትሄደው ካርታ አፍጋኒስታንን ለማግኘት ስዊቹ ጋር ከሄድክ this is not right ቆይ አፍጋኒስታን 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 ያክ ማብራና ማጥፊያ ስታበራ ብትሆን አፍጋኒስታን የለችም እንጀራ አርጎ ትራስ ጋር ብትያዥ እንጀራ የለም ትራሱን አንስተን እንጀራ የለም ለምን መፈለጊያው መንገድ እንጀራ መሶብ መብራት ማብራና ማጥፊያው በደምብ ስማ እንቅልፍ ስትፈልግ መሄድ ያለበት አልጋ ነው እንቅልፍ ሲያምር ወደ መኪና አይኬድም
እንግልፍ ሲያምርህ አስፓልት ላይ አይደለም አምርስታል እና ለክ እንደዚህ የሰራዊት ጌታን እግዚአብሔርን ስትፈልግ የሚገኝበት ቦታ አለ አባቴውና አሜን ባሃሌሉያ የማይፈልግበት ቦታ አለ ስትለባ ቀረባ አጣውት ብትል አይመለከተው አንተ ስለፈለክ ቁጥር ከቁጥር ስለአጋጨ በአንተ ቀመር በአንተ ፊዚክስ በአንተ ሳቤ እግዚአብሔር አይገለጥም እግዚአብሔር ግን መከለጡ ሳቶና አሜን የእግዚአብሔር መገለጥ መልአክ ቅዱስ ይባላል የእግዚአብሔር መገለጥ ኢየሱስ ይባላል የእግዚአብሔር መገለጥ ፍጥረት ይባላል አሜን ባካ ቻምፒዮና አሜን ማለት ነው ብዙ ሰው እግዚአብሔርን የሚፈልገው ከመንገድ ውጪ ነው እግዚአብሔር የለም ስላንተ ደንግጠው አለ አይደል እቶን ኢየሱስ ክርስቶስ ተንጠልጥሮ አምላክ ሆንክ ውራጅ ምና እኔ ወለስ ሁብ ብዬ በቀራባ ነበር እንዴ ምን አሳይሻለሁ ያንዳንድሽ አንደ ፋድገ ናና ኢየሱስ የመጣበትን ዓለም አይደል ስላንተ ማበሳጨት አይገለጥም ስላንተ የለም ናና በመንገዱ ከፈለከው ታገኛለህ አየ በመገለጡ ከመጣ ይገናኛል በቅልብ ከቀረብክ እግዚአብሔር ይታያል አመን ነው ብዙ ሰው እግዚአብሔር ይፈልጋል ግን በመንገዱ አይደል ይፈላስፋል ገባ ኦኬ ለምን ሆነ you know understand actually even brother ሁሉ ነገራቸው አይደለ በዚህ ሩዝ በመታከል ጭንቅላት ተመራምረ አትችለው ሩዝ ጭንቅላት አይደለ እና ወደ እግዚአብሔር መቅረብ ያ ምንድነው እምነት ወናችሁ ላይ እምነት ነው እምነት መጽሐፍ ቅዱስ ኢየሱስ አሜን በላ አሜን እነዚህ ነገሮች በእውነት አንዳንድ ጊዜ እኮ እግዚአብሔር ለማን እንደተገለጠ ታውቃለህ የእውነት ከተቃወም እውነተኛ ሃይማኖተኛ ቆንቅ ራሱ አንዳንዴ ጳውሎስ እኮ የሄዱ ስለሚቃወም የምሩ አይ ለእግዚአብሔር ብሎ ስለሚቀና ወጋለ አሜን አንዳንድ ጊዜ ይቀና ግን የምሩን አይደለም ራሱ ግን ጠዋት ይሳደብና ቀጥ ያልጨብጥም ምናምን ይላ የተመዘው ደግሞ ቡረት ይቀናል ይሄ መቼ መገለጠ እንት ከላደለቀው የሚፈልገው ለአጭበር ጋር ነው ከቀን ግን የቀኑ ሰዎች እግዚአብሔር ይበላላቸው አሜን ስለታተም ምን አለ ጳውሎስ ሳላቀው ስላደረኩት ሳላቀው ስላጠፋው ምረትን አገኘ አሜን አየህ እግዚአብሔር ይገለጣል የማይገለጥ አምላክ የለንም ድብቅ አምላክ የለንም አሜን ስለዚህ ማንንም በማይከተው መንገድ እግዚአብሔር የሚጨበጥና የሚዳሰስ ሆኖ ይታያል አሜን ጮና አሜን አሜን ስለዚህ ምን አልኳችሁ አጠቃላይ መገለጥ ቀጥሎስ ልጅ መገለጥ እንግዲህ ሰው እግዚአብሔር የለም የሚለው በሶስት ምክንያት ነው እሱ ልንገራችሁ አንደኛ ስለማይታይ ሁለተኛ ለምጽፉ ነው አንደኛ ስለማይታይ ሁለተኛ በመከራ ባንዳን ቻሌንጆች ምክንያት ገባ አሁን ህይወት ላይ ቻሌንጅ ቢኖር ኖሮ የመሬት መናወጥ ለምን ቢኖር ኖሮ ሶማሌ ለምን ትራባለች ቢኖር ኖሮ እኛ ደሃ ለምን ሆነና ቢኖር ኖሮ ምድር ላይ ባለ መከራዎች በምድር ላይ ባለ የአየር መዛባት ምክንያት ሰው እግዚአብሔር የለም ሎጂካሊ ስማ እግዚአብሔር ቢኖር ኖሮ ህፃናት ጧ አብለው ሲያልቁ ዝም ይላል ይላል ለምን አንተው ስለመጣው እሺ ነግራ ደሞላ በመከራ ሶስተኛ ሙሉ ምርምር ባለማድረግ ፖርታጫ ሰቢዝና ካንት የሚባለው ኮንቴ የሚባለው ፈላስፋ አቃለቱ ካንት እና ኮንቴ የሚባለው እና ካንት የሚባለው ጀርመናዊ በምድሪ የሶሲዮሎጂ ፈላስፋ ሲናገር ኮንቴ ካንት ይላል ይሄ ነው ቁርባኛ ነው ጫፍታ ሰማና ቢኖር ኖሮ ይላል ይሁን ወንድም ሙሉ ምርምር ካላደረክ እግዚአብሔር አይፈይም በመሰረቱ እኛ ክላሲካል ክርስቲያን ነን ፕሬዝ ጋድ አሜን ሰው ያሜን አሜን ሶስት ሰው ነው አሜን ያለው አሜን ይሄ ትራዲሽናል ዝም ብሎ ሲወርድ ሲዋረድ ወገኖቼ ለምንድን ነው እንትን ያባቴ ያያቴ ይሁን ምናምን ካባት ካያት እኛ ውርስ አንቀበል እምነት ይወረሳል እንዴ የኔ አሁን የኔ ቀድማ ዛፍ ነው የሚያመልኩት ምንድነው የሚባለው ነበር ሰንዳፋ ሞሩ ሞኖ ሞሩ ሰንዳፋ አብዳ ይባላል አብዳራችን የበፊቱ ማለት ቺና አልኩት እንዴ ማዳኛ ከዛ ይስበሩ ግራር ነው ሁሉም ያለጥልክ ይግራር ነው እና ይገርመኛል በየመስከረም አንዱ በየመስቀሉ ይታረዳል በሬጅ እና ያያቴ ነው እየልቀበል አባቴ ጌታ ነው ያቀም የሚገርማችሁ ግን በደፋ ነው ጭፍን ነው ይዲ ባክ ይዝሙድ ተክለው ራስቸው ችግኙን ምናም ራሱ ተክለው ያያቴ ምናም ግን አንዳንድ ሰዎች ወለድን ይሏል ታምራት ሆነልን ይሏል እንድትከተል ስለዚህ ያያቴ ነው እየዛፉ መከተል አለብኝ ነው ጭንቅላት አለ አንተ ስምንት ይቀንሳል ቢያንስ
ኤት ግራጁዌት ነው ማለት ትችላለህ ሆይ ማጂካ ወርክ ስለመጣየት ትችላለህ ሆይ ዌር ዌን ምናምን ማጂካ ወርክ ምባባል ወለት እንደዚህ መጠቀም ይችላል ሰው ነው ትልቅ ሰው ነው ፈደፈኑ ከወረደ የተዋረደ ምናምን የወረደ ማኪያቶ ምናምን የወረደ ማለት አናቀም አገር ነው ሲወርድ ጋቶ ነው አትመራመር ይባል የለም ማመራ ነው አረብኒ ይመረምሩ ነበር በቃ እምነት ምን እግዚአብሔር አለ ወይስ የለም ብለ መጠየቅ መብት ነው እግዚአብሔር አይፈራም ለዚህ ነው መጽሐፍ ቅዱሳችንም አለ የለም የሚለው ሊያስረዳችሁ እንኳን አይደለም ሲጀምር ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ቶናም ሃሌሉያ እኔ ማይን አይጨናነቅም መጽሐፍ ቅዱስ አለ በቃ እሱ ስለመኖሩ ለአንተ ተጨምቆ ሲያስረዳ አይቀርም ለምን መሰለ ባይነግርህም ፍጥረት ይነግርሃል ባይነግርህም ሁኔታ ይነግርሃል ባይነግርህም ያንተ ማንነት ፍጥረት ይነግርሃል አሸንዳ ነው ዋታ ታይም ላይ አሸንዳ ላይ ሰራው ላይ ነው ያሰራል አስቡ ስለዚህ አሁን ሙሉ ምርምር ባለማድረግ የሚመጣው ነገር ልንገራችሁ ብዙ ሰው ሙሉ ምርምር ባለማድረጉ ትንሽዬ ልክ አሾን እንዳለበበ ወዲያው ያለ አይመስለኝም ምክንያቱም አሾ ይላል ሁለት እንኳን ድገምስ ወይ መጻፍ ድገም በእናት ባንድ ቡክ ባንድ ከዛ የስ አይ ኖ አክቹአሊ አንድ መጻፍ አንድ በ አምሮ ማጦዝ የለብን ደጋግመህ አንብብ ሰምታል የመጀመሪያው ፈሬ ዝግመተ ለውጥን ያመጣው ቻርልስ ዳርዊን የሚባለው ሰውዬ ስሙኝ በደንብ ቻርልስ ምን አለ ሰው ከጅንጀሮ መጣ በጣም ቁጭ ልጆች እንኳን ማይቀበሉት እሳቤ እስከ ዛሬ ድረስ እነሱ ምን ማለት ይሄው አለ ከጅንጀሮ ወደ ሰው የመጣ አለ የሌለ ወሬ ይሄ ሙቀት ነው ሙቀት ነው እንጂ ሞቆት የተናገረው ነገር እኮ ነው ይሄ ሰው ከጅንጀሮ መጣ አለ ተመከት ስለዚህ ስለዚህ የመጀመሪያዋ ሉሲ የምትባለው ሴትዮ ጎባጣ ነበር እጂ ስለዚህ ሴትዮዋ ገና ገና እያለች ነው የጎበጣ አሮጌቱላ ሲያገኙ ይጫወቱብና ከዛ የሷ ታላቅ ደግሞ አንዲ ተገኘች በቅርቡ ጭራሽ አንዲ ሚሊዮን ታላቅ ሆነች ሉሲ 3 ሚሊዮን ያቺ 4 ሚሊዮን መሰለ እና አርዲ 4 ሚሊዮን አመት ያላት ነች እንዶም የሉሲ ታላቅ ነች ከዛ ሷስ ትገኝ ደግሞ ከተብላ ምን ትይዱልኝ እንዴ ጀል ዝግመተ ለውጥ በሉሲ ከሉሲ ራሱ ቀድማ የነበረችው ሴትዮ ከተብላ ትሄዳለች ተባለ ይሄ የጎበጣ አሮጌት አጥንቱ የተጣመመውላ ሲያገኙ የጎበጣ ሌላው እኛ ግን ገብቶናል እኛ ከጅንጀው አልመጣንም እኛ የዝግመተ ለውጥ ውጤት አይደለም የሰራዊት ጌታ እግዚአብሔር ግን ከሁሉ በላይ መሞቴን አይደለም የሚፈጠረው
እግዚአብሔር የለም ስለነበርኩ ቢኖር የሚል ጭንቀት ይዞኛል። የለም ባይነት የመጣው ራሱ እኮ ስላለ ነው። አመሮ አይ ሲሉ የለም እስካቶ ዶክተር ሳሙኤል አያ ነው የሚባል ሰው እግዚአብሔር የለም ባይ ነበርና ሲመስክርን የሰማው በሲፊክስ በምንም እና እያስተማርኩ ካድሪን እግዚአብሔር የለም ወገኖች እያስተማረች እንቅላት ይላል አለ አለ ሲለኛል ተናድጄ ብላክቦርድ ሙሉ የለም ለምን ጌታ ያለ የኛ ጌታ አለ አለ እንደነበረ አለ ስለዚህ ሙሉ ምርምር ቁንጽል እውቀት ይዘ ሰው አታበለሽ በኋላ ትጸጸታለህ ዳርዊን ሲሞት እንደሰማሁት ማለት በመስኮት መዝሙር ይገባ ነበር ይባላል ከዛ አባካት ጥሩልኝ ብሎ አንድ ሴት መታነሳ አስገብተው ነው ይሞተው ብዙ ግን ህዝብ አበላሽ ሁለተኛው መከራ አንዳንድ ቻሌንጆች እንዲያይ ሰው እግዚአብሔር ይልም ይላል አይ እግዚአብሔር ይሄ መልክ አይደለም ስማኝ በመጀመሪያ እግዚአብሔር ፐርፌክት ንጹህ ህይወት ነው የፈጠረው በንጽህና ግን ሰው ሄደና አበላሽ ወይ ኡዞርን የቀደደው እግዚአብሔር ነው ፀሐይ ቢያቃጥል ቢኮረኩም ኡዞርን ቀደደ አንተ የምታጨሰው ጭስ ነው ኡዞርን የቀደደው እና ምን ያርግልህ ጫካ ሰጠህ አንተ መነጠርከው የምድር ሙቀት በዛ አይደለም እንዴ ፋብሪካዎች የሚያጨሱ ጭስ ሄደና ሊድ ያለው ጭስ ነው ይበሰዋል ይሄ የዚህ ጊዜ ይሄ አደገኛ ጨረር እየገባ አናካናቱ ሰው አናካናቱ ሲል እግዚአብሔር ግን ይበጣ ሊፈጀን ነው ምናምን ይላል ግን እግዚአብሔር አይደለም የኃጢአት ውጤት ነው እግዚአብሔር ቢላ ሰጠህ ወንድሙን ጋበት ብሎ ነው ስጋ ቁራጥ ብሎ ነው ይሰጠህ አንተ ግን ቆጋህ ተጠያቂማ አንተ ነህ አንደርስታንድ እግዚአብሔር እሳት ሰጠ እሳት የሰጠ ምግብ አስልክበት ብሎ ነው በእሳቱ ሰው ተቃጠለ ተጠያቂማ ነው አንተ ነህ ስለዚህ መከራውን እግዚአብሔር ለማለት ምን ይላል ሰነፍ የገዛ መንገዱ ሲጣመምበት ተመልሶ እግዚአብሔር ላይ ቆጣል አየ የምድር መከራዎች እግዚአብሔር የለም ሊያስብሉን አይቻልም ነህሚያ ብዙ መከራ ሲደርስ ምን አለ በደረሰብን ነገር ሁሉ አንተ ጻድቅ ነህ ጮና አሜን ሃሌሉያ አይገባ ብዙ ነገር አለ ህይወታችን ውስጥ የሚጣለው ግን ስለሌለ አይደለም እንባቆም ለዚህ ነው ያለ አይመስለኝም ማለት ያለ አይመስለኝም ብትኖር ነው ከዛ መገለጡ ሲያመጣለት ምን አለ እግዚአብሔር በተቀደሰ መቅደሱ አለ የለም አይባልም አለ ስለደረሰብህ ነገር የለም ማለት አይቻልም ኢትዮጵያ ላይ ስለሆነ ስለ ኢኮኖሚ ነው በመጨረሻ ግን ተስፋ አለ ምድሪቱ ትታደሳለች አሜን ሰይጣን ራሱ እግዚአብሔር አልፈጠረው መላእክት ነው የፈጠረው ሰይጣን ራሱ ነው የተፈጠረው ሚጋርል ኪሩብ የተቀባ ነበር ግን ራሱን ቀየረና ሰይጣን ሆነ ምን ያክታል ለመላእክቶች ፈቃድ ይባል አንተም እኮ ወንጀል አርጎ ፈጠረ ተለውጥ ሰይጣን መሆን ነው ታራቲውን ምን ይሆን አላውቅም ብቻ ኢየሱስ ክርስቶስ ላይ ያለው እ ኢየሱስም ይሁዳ ሆነ የተሳለው አንድ ሰው ነው ይባላል እንደማ ሰውየው ሲሰላሉ ታራቲውን ይችላል ብቻ ሲሰል በጣም ቆንጆ ባህሪው ቆንጆ አገር የመሰከረለት ሰው ሲፈልግ ያ ኢየሱስ ሆነ የተሳለው ሰው ያገኛል ቁጭ ባህሪው ምንም እንደ ኢየሱስ ነው ከዛ ናቁጭ ባልብሎ ቁጭ አርጎ ተሳለው ይሁዳ ምን ይመስል ደሞ ክፉ ተንኮለኛ ቢበልክ ቢፈጽም አጣ ያ ሰውዬ በመንፈሳዊ ወጡ ደግሞ አረመኔ እና ጨካኝ ነው ከዛ ናለውና ገብቶ ሲስለው ሰውየው ምን አለው መጨረሻ ላይ የዛሬ ስንት አመትም ኢየሱስ አድርገ ይሳልከኝ ነው ማለት ነው ይሁዳ ኢየሱስ ነው ብቻ understand እግዚአብሔር አይደለም የሚያረግ የራስ ለእግዚአብሔር ነገር አለመኖር ሰይጣን እኮ ሰይጣን ነው እግዚአብሔር አርቆ ሳይመረሱ በቃ መጋረድ አልፈልግም በልቡ ከፍ ከፍ ሲል እንበለቀ አርቆ መሬት አለ ከዛ ምድር ላይ ክፋት ይዞ ሰው አትብላ የተባለውን በላ ምድር ላይ ክፋት ረሃብ ቸነፈር ስለዚህ የኃጢአት ውጤት ስለሆነ መጠጣት ግዴታ ነው ለምን አይ እንዴት አንደርስታንድ ነው አይባልም አንተ ጻድቅ ነህ አሜን ጮና አሜን ብሎ አሜን ዮሐንስ ተናገረ እሱ እኮ ስራውን የሚመዝን አምላክ ነው እናንተ የሱን ስራ አንድ ፈላስፋ ምን አለ እግዚአብሔር ሊሸከመው የማይችለውን ድንጋይ መፍጠር ይችላል እንዴ ብሎ ጠየቀ ይሰማችሁ ደግሞ አለ እግዚአብሔር ሊሸከመው የማይችለውን ድንጋይ መፍጠር ይችላል ነው አይችልምም ስንል ኤልሻዳይ አይደለም ይለን ይችላልም ስንል አይችልም ካል የታታዲ አፈጣሪነቱ ይለናል አይችልም ካል ደግሞ ኤልሻዳ አይደለም ይለናል ግራ ገብ ግን የሰውየው ጭንቅላት በመድር ሚዛን ኪሎ ስለሚያስብ እያ
እግዚአብሔር ዘንድ ክብደትና ቀለት ሰምተኛል ሚዛን 100 ኪሎ ቴርሞሜትር ሬንጌጅ አንደርስታንድ ዊንድ ቬን ምናምን ቬን የለም እሱ መንፈስ ነው እሱ ሚዛኑ ልዩ ነው እሱ አስተሳሰቡ ልዩ ነው አየህ መንፈሳዊ ዓለም በስጋይ ጭንቅላት አይለካም እንዴ ልንገራችሁ በእናታችሁ አጮሁም እንዴ አዳሚን በሉ በእናታችሁ አይለካም እግዚአብሔር ልዩ ነው አይ በድንጋይ ትበት በፓስታ ምናምን በሻማ በሹካ ሽማንያ ሾርባ አይለካም የኛ ጌ ሌላ ዓለም ነው አሜን ስፒሪቹዋል ወርልድ ሌላ አሜን ለዚህ ነው ሰዎች መንፈሳዊ ዓለም አስተሳሰብ ስላልገባቸው እንትና አንድ ሴትዮ ነበረች ጋፍ ያረጋት ሴትዮ ሰባት ባል ነበር ሰባቱንም አንጠባጠበቻቸው በተራ በተራ አንጠባጠበቻቸው ለድርስኪ ከመድረስ እና በሰማይ የማሚስት ሆናለች ብሎ ጠየቁ አንተ እኮ አለ የምትለው የትንሳኤ ዓለም ካለ ሰዎች ይፋጃሉ ፌደራል ፖሊስ ራሱ አይዳኝም ከፍተኛ ቀውጥ የነነከለ ትልታ እዴ ነዛ ማለት ካንተ በፊት ላይ አይደለም እንደ ቀለበት ያሰርኩት ምናምን ብረ ድምድ በሰማይ ይካልታል ብሎ ሲተ ኢየሱስ እንዲያላችሁ መጽሐፍንና የእግዚአብሔርን ኃይል አታቁምና ትዝታላችሁ በሰማይ እንዲህ አይነት ምድራዊ አስተሳሰብ መለኪያ ሚዛ ቁና ምን ባለ አሜን ሰው እግዚአብሔርን የሚለካው መከራው ሲያ ይመዝናል እንትኑ ዘ አባን አይለካ ለዚህ ፎን ደረጃ ሲዘመን ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያሉትን ጌታ ሩቅ ነው አሉ በመከራ በምናምን በምናምን አይደለም የሚመዝነው ይሰማ አሜን እኔ እንደው ጮክ ብላችሁ አሜን ብትሉ አሜን ከእውነት እኮ ነው በትንሹ አእምሮ ራሱ እግዚአብሔርን ኤክስና ራይት መስጠት እኮ እንችላለን አንችልም እንዴ አሜን ነገራችኋለሁ እኮ ባለፈው ራሱ ባለፈው አይደለም አንዱ ምን አለ ሾላ ዛፍ ስር ተኝቶ ተኝቶ እግዚአብሔር ልክ አይደለም ይሁን እዚህ ሾላ ዛፍ ላይ እንደክል ወርካ ላይ እችን መታከል ፍሬ አንጠልጥላለሁ ዱባ ብሎ ደግሞ መሬት ለመሬት ምየር ላይ ምንም አክላምሊ ጋር የሚያረግ ድቡልቡል ነገር አንጠልጥሎ እማይቻቻ ስለዚህ ዱባውን እዚህ ላይ ያመጣ ሾላውን እዛ ቢወስድ ጥሩ ነበር ብለው እግዚአብሔር ላይ ኮሬክሽን ከዛ እችን ያወራ በመቅስበት ሰውየው ቅልፍ ወሰደው እዛው ሾላ ዛፍ ስር ከዛ ከላይ ሾላ ፍሬ አህ ብላ ፍንጫውን አጥብቀው ብንናል ወይኔ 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 እግዚአብሔር ልክ ነው እግዚአብሔር ልክ ዱባ ቢሆንስ ወይኔ ወይኔ ዱባ ቢሆንስ ያ ምን ያደረገው ነገር ጭንቅላቱ የአምበርገር ስጋ ነበር ያ ጀፍት ነው ብላንኬት መቀደድ አንደርስታንድ የጫካው መመናመን ይካረለው ሰው ነው ሰው በስነ ስርዓት ይዞ ፍጥረት ስላልተጠቀመ ግን አንድ ተስፋ አለ የተበላሸችው ምድር የጠፋችው ህመም የበዛባትን ሞት የበዛባትን ኢየሱስ እንዲያ ዳግመኛ መጣና የተስተካከለ ቦታ ወስጄ አኖራችሁ አሜን አይ እኔ ነፍስ ይጨነቁ እንጂ እኔ ከሞትኩ በኋላ አሪፍ ቦታ አለ አሜን አይ ዶንት ኬር አባውት ኤኒ ፐርሰን እኔ አልኩት ለዚህ ነው ኮኬር ሳባው ዘዴ ዲፊሽ ይላል እንግዲህ
ጌታ ይባረክ አሜን ነግራችሁ እንደውም ባለፈው አልነገርኳችሁ አንዱ ሁለት ልጆች ታክሲ ውስጥ ሲከራከሩ ምን አለ እግዚአብሔር ልክ አይደለም አለ ከረም ለምን ይሏል እንዴት አፈ አፍንጫ ከቆሻሻ መውጫ ነው አፍንጫ ከመመገቢያ በላይ እንዴት ያድርገዋል አፍንጫ ቆሻሻ መውጫ ሆኖ ሳለ ምግብና ቆሻሻ እንዴት አንድ ላይ ሆናል ከዛ ያኛው ምን ይላል እና የት ይሆኑልኝ በቃ ቆሻሻ መውጫዎች አንድ ላይ ተሰባስበው ቆሻሻ ቦታ ጋር ሆኖ ቢሆን ኖሮ በጉንፋን አልቀነጠ እግዚአብሔር አዋቂ ነው አሜን ጮናም ይመለ እግዚአብሔር አዋቂ ነው አሜን ስራውን የሚመስል ነው በማንም አይመረመርም አይነሱን መንከራችልም እንዲና እንዲያስተካክል ማለታችልም አንተ ሸክላለህ ለምን እንዲ ለምን እንዲ ማለታችልም እግዚአብሔር የወደደውን ያደርጋል ጮናም ይመለ የሆነ ያለው እርስ በርስ ጦርነት ጥላቻው ክፋቱ የሰው ልጅ ያጣው ውጤት እንጂ የእግዚአብሔር ስጦታ አይደለም የእግዚአብሔር ስጦታ ቢሆን ኖሮ ወዲያኛው ማለት ጦርነት ያስቀምጥልን ነበር ወዲያኛው ማለት ንትርክ በሽታ ያስቀምጥ ነው በዛኛው ዓለም ሞት የለም ችግር ችጋር ንጣት ግርጣት የለም በዛ ዓለም በጉ ብርሃን ነው ሁሌ ደስ ሲላችሁ እየዘመራችሁ ያመለካችሁ ትኖራላችሁ ስለዚህ ማራና ታመኑ ኢየሱስ ሆይ ና በሉ አሜን አሜን አጨብጭቡና አሜን በሉ ባካችሁ እግዚአብሔር ለመታየት ምንድነው የሚለው አሁን አንዳንድ ሰው እግዚአብሔር የለም ያለበት ምክንያት አለ ሙሉ ምርምር አለማድረጉ ነው አንዳንዱ ደግሞ መከራው ነው ሶስተኞቹ ደግሞ ባለመታየቱ ሲያስተምሩ ምን ይላል ይታያል ወገኖች እግዚአብሔር አይታይ በቃ የለም ካልታየ ይሄ የማይታይ ነገር አለ የለም አለ ያልታየ ነገር የለም ማለት አይደለም አንደርስታንድ ሰምታን ከመንተነስ ከሰራቸው
ልክ እንደዚሁ ያልታየ ነገር ይወለ አንድ ቢች ዳር ወይ ወንዝ ዳር እንት አሽዋል አሽዋ ላይ አንድ ሰው ከሄደ ምን ይታያል ወጥ ይታያል ሰውየውን አላየህም ማለት ኮቴውን ያያይ ሰውየውን ካላየ ሰው አለን ማለት ነው ጫማ ቁጥሩ አይታየህም እግሩ አይታየህም አይታየህም ወይ ልክ እንደዚሁ የኔ ጌታ በፍጥረት ላይ አሻራው ይታያል ኮቴው ይታያል ድምፁ ይሰማል ስለዚህ እግዚአብሔር ባይታይም አለ እባክህ ጩህና አሜን በለኝ ወንድም መታየት የለበትም ባይታይም ስራው ይታየኛል ኮከቦቹ ይታዩኛል አዋፍት ይታዩኛል ወንዙ ይታየኛል ፕላኔቶቹ ይታዩኛል ስነ ስርዓቱ ይታየኛል ምድሩ እንዴት ነው አለ ያልከው ነግራቸዋል አሁን ስሙ ስሙ በምንድን ነው እግዚአብሔር አለ ያልከው ካላችሁ ፍጥረት ላይ አሻራ አንደኛ ዲዛይኑ ሳይ ምን አለ ፈረንጆቹ behind the creation there is a big wisdom አልከባኝም እሺ behind the creation there is a big wisdom ምን ማለት ነው ከዚህ ፍጥረት ጀርባ ትልቅ ጥበብ አለ አየህ ጥበብ የሌለው ሰው አይደለም ዴ ቀሚስ እንኳን እኔ ራሱ አንድ ዲዛይነር ሰጠችኝ ቆት እና እንትን አለ አይታታ እንደዚህ አው ወዲያው የት ነው ያሰፋው ማን ነው ዲዛይን ያደረገው ሁሌ ታው ለየት ይላል ለጨርቅ እንኳን ዲዛይነር ካለው ሰማ ዱባይ ስትሄዱ ፎቆቹ ይገርማሉ ተቀደው የተሰፉ ይመስላል በእውነት አንድ አመት አምስት አመት ሲቆይ ሲደብራቸው እንብሩ ያረጉት እና ሌላ ፎቅ ዱባይ ይወዳሉ እንደኛ ሀገር ቸል አይደል ፎቅ ቸል ፎቅ አይደል ፎቁ ስታ ማን ነው እንደዚህ አርክቴክቱ ማን ነው ዲዛይነሩ ማን ነው ሰዓት ስታይ ሜዲን አለው ጫማ ስታይ ሜዲን አለው ሜዲን የሌለው የለም ይሄን አለም ይሄን የሚያክል ዩኒቨርስ አየህ ለዚህ ነው ቴዎሎጂያን ሲናገሩ ኮስሞቲካል አርጊመንት የሚሉታል ይሄ ኮስሞ አለም ዩኒቨርስ ኳክብ ጨረቃ ምናምን ስታይ ዲዛይነር አለ ዲዛይነር ከሌለው እንደዚህ ስነ ስርዓት ያለው ነገር እንዴት ዱብዳ አይደለም አየህ ይሄን በስታይ ማን የሰራው ካል ይሄን አክል እንዴት ማን የሰራው አይሉም ጭንቅላት ለዚህ ቆኖ እግዚአብሔር የለም ባይወት ግልጥ የሆነ ነገር ይያዙ ስለማይደባቸው አንደርስታንዲንግ ስለሌላቸው እማይረቡ ሰነፎች ይላቸዋል ሰነፍ ሰነፍ ያልተማረ አይደለም ሰነፍ እግዚአብሔር የለም ባይ እግዚአብሔር ይሄን የሚያክል ማስረጃ ፊቷ ከዲዛይን አይገርም እንዴት ነው ዲዛይን ይገርማል የቀሚስ ዲዛይን የሱሪ ዲዛይን በአለም ላይ የሚሸጡ ልብሶች ዲዛይናቸው የተነሳ ውድ ናቸው ርካሽ ናቸው ከዲዛይናቸው የተነሳ ይሄን የሚያክል ኮኮብ ሲንጠለጠል ማን ነው ዲዛይን ያደረገው ፀሐይ እንደዚህ በመስራት እንትን እንደብቅ እንድትል እንትን እንደዚህ እኔ ነው ሲነት ይዋል እኔ ነኝ ስለዚህ ዲዛይኑ ሳይው አለ አሜን ዲዛይናቸው አለ አሜን አሜን ይላል አሜን ሁለተኛው አስተዳደር አስተዳደር አስተዳደሪ እንዳለ ይስተምራል ለምን ለምን አስተዳደሪ ቆላሲያስ ላይ ምን ይላል ቆላሲያስ 1:15 ላይ ሄዳችሁ ስታነቡ ፍጥረት ሁሉ በርሱ ተጋጥሟል አሜን ምን ማለት መሰለህ ተቆጣጣሪ አለ እንዴ መሬት በ24 ሰዓት አንዴ ትዞራለች ጂኦግራፊ ስንማር 7ኛ ክፍል ኤቭሪቲንግ ኢን ዘ ዩኒቨርስ ሙቭስ ምንም ዩኒቨርስ ውስጥ ቁጭ አለ የተጎለተ የተቆለለ የለም ወደቀ ወከባለኝ እንደዚህ የተዋከበ እቺ አዲስ አበባ ውስጥ ያለች ሁሹኩኩሩ ከተማ ስንቴ ነው መኪና የሚጋጨው ባሻ ነው ማን ነው የሚባለው ሳጂንን ስማጣው ሹሜር ያለው ስንት ነገር ይንገጭ አገጫል ዩኒቨርስ ግን ሁሌ ትራፊክ የለው ዩኒቨርስ ውስጥ ያለ ንስካሽ ሄረለ እንዴ የሚያስተዳድር ግን አንተ አለ ይገባኛል ያስተዳዳሪ የኔ አባት ያሰራው ይገባ እግዚአብሔር ይባላል ስለዚህ ፍጥረትን ማስተዳደር ሳይ ወይስ ማይ
ነው ቺንጋው አይደለም ግራሱ አይደለም ግሪስ የሚባል ነገር የለም እነተና ብሮን የለም ግን እንዴት እንደሳቀ አስተዳዳሪ ነው የሰላዊ ጌታ እግዚአብሔር ይባላል አያቱ ለማከተው እንደሳቀ አስማኛው ስናገር መዝሙር መፋራት ቁጥር 5 ላይ መሬትን እንዳትና ወጥ በመሰረቷ ላይ አጠናት የዩኒቨርስ ተማራማሮች ሁሉ ጌታን ተቀበላሉ። ለምን ሲገው ሰማይ ትልቅነቱ ባራሱ ጌታን ያስተቀበላሉ። አሜን። ምን እንደምታቃለ መዝሙረኛው ወይ እሱን ላመጥ መዝሙር 19 እግዚአብሔር አለ። አሜን። እግዚአብሔር አለ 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 የኛ ጌታ አለ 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 በስራው አለ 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 ሲደርስልኝም አለ አለ ጠላቴን ጥሎ አለ አለ መጨረሻው መዝሙር 19 እሳት የሆነ ቃል ነው በኢየሱስ በእውነት ካንደ ጀምሮ ሰማያት የእግዚአብሔርን ክብር ይናገራሉ በእውነት ሰማያት የእግዚአብሔርን ክብር ነው ሰማያት የእግዚአብሔርን ክብር ይናገራሉ ለሰማይ ጠፈር የጁን ስራ ያወራል ለሰማይ ጠፈር የጁን ስራ ያወራል ቃል ለሌላው ቀን ይናገራል ለሌሊትም ለሌሊት ዕውቀትን ይገልጣል ስሙኝ ይዝጋ ንግግር የለም ቃል የለም ድምጽ በጆሮ የሚሰማ አይደለም ሞባራሻ ፖራ ታለ ንግግር የለም ቃል የለም ድምጻቸው ወደሩ የሚሰማ አይደለም ያ ሆኖ ድምጻቸው ወደ ምድር ሁሉ አሜን ቃላቸው ኦ ሃሌሉያ አሜን አሜን ብሎ ወከተ ቃላት እስከ ዓለም ዳርቻ ይሰማል አሜን ሰው ቃል ለቀን ያወራሉ ለሊቱ ያወራል ጨረቃው ያወራል ኮከቡ ያምን እግዚአብሔር ሰራል አሜን ይሄንን ድምጽ ያለም እሚጮ ነገር አትሰማም ግን ድምጻቸው ባይሰማ ንግግራቸው ባይሰማ እስከ ምድር ዳርቻ ደግሞ የሚሰማ ድምጽ አላቸው አሜን ፈላስፎች የሚሰሙ ኦሮሞም የሚሰማው ትግሬም የሚሰማው ሀደሬም የሚሰማው የተደበቀም የሚሰማው ጆሮም አይሰማም የሚሰማው አሜን ድምጽ አላቸው ለልብ ይናገራሉ እግዚአብሔር አለ ዲዛይን የሰራ አለ የፈጠረን አለ ይላሉ አንተ ጮህና አሜን በል ወንድሜ ሃሌሉያ እግዚአብሔር አለ አሜን አልትራ ቫዮሌት ሬ የሚባለው አለ ይሄ ሬ ይሄ ጨረር ማለት ነው ቀጥታ መሬት ላይ ከመጣ ማንንም ሰው አናጥ ተበስቶ ይሞታል መርዛማ አደገኛ ጨረር ነው ግን ሲመጣ ኤር ብላንኬት የሚባለው ይቀበለዋል ያጠራውና እሱም እዛ ያስቀረውና ተስማሚው ፀሐይ ይመጣል ተስማሚው ሙቀት ይመጣል እኔ ነኝ እዛ ማጣሪያ ያረኩት ያው ጌታ ነኝ ቆይ ምን ነው ነገራችሁ የማጥፎ መርዛም ጨረር ነው እንዳይመጣ እዛው ያስቀራል መሬት እንዴት ገለል ያለች ነው አይታችኋል ሃያ ምናምን ምንድነው የሚባለው የሆነ ዲግሪ ጠፋኝ ኦትራሊ ዘምባይ ዘይ ብዙ ጊዜ እንዴት ገለል ያለች ነው መሬት እንደዛ ገለል ያለችበት ምክንያት ሳይንቲስቶች በቅርቡ ባገኙት መረጃ ሲናገሩ ምን እንደሆነ ታውቃለህ የጨረቃ መኖር ነው ተጓተው ነው እንደዛ መንጋደዷ ጥቅሙ ይሄ ጸደይ በልክ ክረምት መጸው ምናምን የሚባሉት ወራቶች እንዲፈራረቁ አድርጓል መንጋደዷ እኔ ነኝ ገደል እኔ አስተዋለሁ እኮ አንዳንድ ሰው ፕሮፌሰር እንትና ናቸው ሳይንቲስት ነው ይሄንን ሁሉ ዲዛይን አድርጎ ስለሰራ ይሄን ጨረር የከለከለ ማለት ነው ደግሞ መክብብ ላይ ሲናገር መክብብ 17 ወንዞች አለ ውሃ ይገባባቸዋል አይሞሉም ይፈሳል አይሞሉም ግራ ገብቶት እኮ ነው ሻያዩ ምንም አይሞሉም አሁን ቤት ልዛው ላይ ነው ሃይ ውስጥ ይገባል አይታም ይሞላ እንዴ ቋመስ ወላ ሲባል ሰምታ እሚገርማችሁ ጨረቃ 3 ጥቅም አለ ማታማታ ብራንት ሰጣለ አይደል እንዴ ሄሎ ማታማታ ብራንት ሰጣለ ሌላው መሬትን እንዲች ገደድ የምትልበትን ጉልበት ሰጣለኝ ሌላው ምንድን ታክለ ይሄ ከላይ ያለው ሳፋፉ የውቅያኖሱ ሳፋፍ ትስባል የመሳብ አይደለም ስለምስብ ይሄ የምታት ወጀብ ወጥ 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 ሚለው እሱ
በጨረቃ ነው የመጣው ሳይጥኩ ራሳቸው በገዛፋቸው ይሄ ደግሞ አሉ ለአየር ጥሩ ነው አያ ምድሪቱ ላይ ላለው አየር ጥሩ ነው አሉ እና ይሄን ነው ስታይ እንዴት እንዲያጋጣሚ አረተው ቢቸግራቸው አሉ ቢግ ባንግ ቲዮሪ ከሆነ ሚሊየን አመት በፊት የሆነ አብይ ፍንዳታ ተከስቷል የአብይ ፍንዳታ ወይኔ አብይ ፍንዳታ ወይኔ አብይ ፍንዳታ እኛ ገባን እኛ ገባን ይሁን የሚለው ቃል ሙገር ሲሚንቶ ሳይወርድ ፌሮ ሳይገዛ ለቀረጎራው ሳይዘራ ያዙ ይልቀቆይ ሳይል ይሁን አሜን ይሁን አሜን ይሁን አሜን እነሱ ጋፍንታ ሆኖ ተደፈነባቸው እንጂ እዚህ ደረጃ ከደረሱ የሆነ ኃይል አለ ከሚሉ ያ ኃይል እግዚአብሔር ነው ለምን አይደል አሜን የሆነ ጥበብ ቢሃይንድ ዘ ክሬሽን ጥበብ ምናምን ከሚይዘባርቁ ያ የእግዚአብሔር ጥበብ ክርስቶስ ነው ለምን አይደል አሜን ሰማኝ ወንድሜ ይሄንን ዲዛይን ሳይ ማስተዳደሩን ሳይ እግዚአብሔር አለ አሜን ጩሁና አሜን አሜን እግዚአብሔር አለ አሜን ጎናችሁ ላለው ነገሩት እግዚአብሔር አለ አሜን ኮኮቦችን ስምሪት ሳይ አሜን ነው እነዚህ ነዚህ ነገሮች በሙሉ እግዚአብሔር ሌላው ሞራል ነው የሚባል አለ ይሄ የሞራል ህግ ማንንም ሳን እንደተወለደ ታውቃላችሁ ማንንም ሳን እንደተወለደ ክፉና ደግ እየለየ ይመጣል ማንንም ሳያስተምሩ ይሄ ደግሞ ብዙ ጊዜ ሳይንቲስቶች መክረው የትም ዘር ውስጥ ግቡ ዘራቸውን አይገቡም ታውቃላችሁ አይገቡም በአብልቆ ካሉ ነበስተቀር ሌላ ሰው እንኳን የሚገርሙት በልዩ ፍጥረት ሳቢ መግደል የትኛውን ቦታ መስረቅ የትኛውን ቦታ ይሄ ሞራል ነው የሚባለው ህግ ልቦና እግዚአብሔር ሁለት ያለ ይናገራል ሮሜ 2:12 በደንብ ስሙ ህግ ሳይኖራቸው ኃጢያት የሰሩ ሁሉ ያለ ህግ ይጠፋሉ ህግ ያላቸው ኃጢያት የሰሩ ህግ ይፈረድባቸዋል ምክንያቱም በእግዚአብሔር ፊት ጻድቃን የሚባሉ ለህጉ የሚታዘዙ እንጂ ህጉን የሚሰሙ አይደሉም ከዛ ህግ የሌላቸው አሕዛብ ህግ የሚያዘውን ነገር በተፈጥሮ ሲያደርጉ ህግ ባይኖራቸው እነርሱ ለራሳቸው ህግ ናቸው ይልና ህሊናቸው ስለሚመሰክር ሐሳባቸው ስለሚከሳቸው ደግሞ ስለሚከለክላቸው የህግ ትእዛዝ በልባቸው የተጻፈ መሆኑን ያሳያል አየህ ታጥቋል እዚህ ውስጥ ማንም ሰው ጉቦ ሲበላ አሁን እግዚአብሔር የለም የሚባልበት ሀገር ራሱ ሙስና ክልክል ነው አይ ህግ ህጉን የሰጠመ ነው ሞራል ነው ሰው ልብ ውስጥ አለ ጩጮች ጩጮች ዳቦ ስጧቸው የኔ ትንሽ ነው ብዙ ትልቅ ነው ማናስተማር እዚህ ሲስተም እዚህ ትልቅ ማናስተማር ውስጡ አባይ ሚዛንን የሚጸየፍ ልብ አለ እኩልነትን ትክክለኛ ፍርድን የሚፈልግ እውቀት አለ ሰውን ስለዚህ ጌታን ማቁ እግዚአብሔር መኖሩን አለመኖሩን ራሱ የማቁ እነዚህ ሰዎች ሲፈረድባቸው በመጨረሻው ዓለም እናያለን አለ በምን በህገ ልቦና ኢየሱስ ያድናል አሜን